ዛሬ ቪዲዮ ልሰራ ነው። What will be your advice for YouTube beginner? Monetization ሳይሞላላችሁ ቻናሉን ትዘጉታላችሁ። ሌላ ዩቲዩበሮችን አይተው I could do this ይላሉ። No you couldn't. ያ ነገር passionate ቢሆን ኖሮ you'd already be doing it. Last question, if you have time, what will be your advice for YouTube beginner? So, ለዩቲዩብ beginner, መመክረው advice, the big advice, I have a lot of advice actually. እንደውም አሁን የምነግርህን adviceዎች እኔ ስጀምር የሚነግረኝ ቅን ሰው ቢኖር አሪፍ ነበረ። ብዙ ዩቲዩበሮች አውቅ ነበረ፣ ግን none of them told me this stuff. I don't know why, ግን they never told me this stuff. So, first thing, ለእናንተ በጣም እውቀት እንድታገኙ ከመፈለግ በተጨማሪ ይሄ ቻናል ላይ እስከዛ ድረስ ተስፋ ያልቆረጥኩት is because I love tech ስለምወድ ነውና ባይሆን ኖሮ like ስለማወራቸው ርዕሶች እኔ ራሴ ኤክሳይትድ የሚያደርገኝ ባይሆን ኖሮ trust me I would not still be doing it እና that's the thing ዩቲዩበር መሆን ሲፈልጉ ብዙ ጊዜ የሀገራችን ልጆች ሌላ ዩቲዩበሮችን አይተው I could do this ይላሉ no you couldn't. The reason is because ያ ነገር passionate ቢሆን ኖሮ you'd already be doing it. ምን ማድረግ ምን አይነት ኮንቴንት ነው መስራት ያለብኝ የሚለውን ጥያቄ ውስጥ ስትገቡ እናንተ በብዛት ከጓደኞቻችሁ ጋር ስትሆኑ ውይ ሰለቸን እስኪሏችሁ ድረስ የምታወሩት ስለምንድን ነው? So ምን አይነት ኒሽ ውስጥ መግባት እንዳለባችሁ የምታውቁት እናንተ የምትወዱት ነገር ነው መሆን ያለበት። ምግብ መስራት በጣም የሚያስደስታችሁ ከሆነ ኩኪንግ ቻናል መሆን አለበት። ለዛም ነው ብዙ ጊዜ ላይክ ብዙ ዩቲዩብ ላይ ያሉት የቴክ ቻናሎች እከሌ የቴክ ቻናል ከፈተ እኔም ከፍታለሁ ብሎ ከፍቶ ስለ ቴክ ፍቅር ስለሌለው እውቀቱ ስለሌለው ዝም ብሎ ወይ የህንደኛ ወይ ሌላ የእንግሊዘኛዎቹን ቪዲዮ ኮፒ ያደረገ መስራት ይጀምራል ቪዲዮ ማለት ነው። ከዛ በኋላ የቴክ የሚያውቅ ሰው አይቶ ይሄ ሰውዬ ምንድነው የሚያወራው ነገር እውነት አይደለም ይላል። So በመጀመሪያ ደረጃ I think the kind of content you should be making is አንደኛ ነገር በጣም ከሚያስደስታ የተነሳ ስራ ማይመስል ዛሬ ቪዲዮ መስራት አለብኝ ሳይሆን ዛሬ ቪዲዮ ልሰራ ነው የሚያስብል አጣይነት እንዲኖር that's the first thing. Second thing, just because እናንተ ኤክሳይት ስለሚያደርጋችሁ ያረስ ሌላ ሰው ያንን ማየት ይፈልጋል ማለት አይደለም። አሁን እኔ ቴክ በጣም ወዳለሁ አዲስ ነገር የሆነ ቴክኖሎጂ ወጣ ሲባል እንደው ሀብታም በሆን ይመስለኛል ገንዘቤን መጨረሰው አዲስ ወጡ ቴክኖሎጂ ዝም ብዬ ትራይ አውት ሳረጋቸው ስገዛቸው ነበር ሀብቴን መጨረሰው። ደግነቱ የዛ ደረጃ በጤናና በፍቅር ነው ሀብት የሰጠኝ። so ቴክኖሎጂውን ሌላ ሰው የገመገመውን ወይ የተሰጠኝን ነገር ነው ማየው። I don't think you can do anything that you don't like that other people also like. እኔ የቴክ ቻናል እንደነ ላይነስ ቴክ ቲፕስ ምናምን ደረጃ ባልሆነም በዚህ አሁን ባለው ኳሊቲ በዚህ በኢትዮ ቴክ በመሰራው በእንግሊዘኛ በሰራ በደንብ ገበያ አገኛለሁ። ግን እነሱ እኮ ብዙ አማራጭ አላቸው። የቴክኖሎጂ ቱቶሪያል ወይ አንቦክሲንግ ምናምን ከፈልኩ አማራጭ አላቸው። እናንተ የላችሁ። so more እኔ ከሁለት ነገር ቴኩን መውደድና ኢትዮጵያን መውደድና ኢትዮጵያኖች ውጪ ያሉ ሰዎች የደረሱበትን ደረጃና እድልም እንዲኖራቸው ከመፈለግ ነው እኔ እንድቀጥል ያደረገው ይሄንን ቻናል። so ግን when you're coming up with it should be something በጣም enjoy የምታረጋው ነገር ስለ ያ ነገር ማውራት ሪሰርች ማድረግና ላይክ በቃ የሚያስደስት ነገር። ሁለተኛ ነገር ደግሞ አንተን ከማስደሰት ውጪ ያ ነገር I think that you also have to do a little bit of research, ትንሽ research like እንደዚህ አይነት ኮንቴንት ቢቀርብ የውጪዎቹ እንዴት ነው የሚያቀርቡት ቪዲዮ ኤዲቲንግ እንድታውቁ። second thing I got to advise you is monetization የሆነ ቦታ ላይ ያሳያል like watch hour እና subscriber የት እንዳለ እና ሁለቱ አሁን ቀጣዩ ሁለት ቲፖቹ ለጀማሪ ዩቲዩበሮች አንደኛ ነገር ለብር ብላችሁ ከከፈታችሁ ማኔታይዜሽን ሳይሞላላችሁ ቻናሉን ትዘጉታላችሁ። ይሄ የኔ ቃል ነው መገባላችሁ። ማኔታይዜሽን ከሆነ እቅዳችሁ ማኔታይዜሽን ሳታገኙ ተስፋ ቆርጣችሁ ነው የምታቆሙት። እቅዳችሁ ሊሆን የሚገባው ቪዲዮዎችን ኮንቴንትን መስራት ነው ያ ነገር ስለሚያስደስታችሁ ማለት ነው። so that's one. two is check አታርጉት። ይሄ ማኔታይዜሽኑ ስትገባ ዝም ብላችሁ እናንተ ቀን ወደ ቀን ኮሜንት ላይ ስትገቡ አዲስ ቪዲዮ ማኔታይዜሽኑ ሲሞላ ይሞላል።
እናንተ ቪዲዮን መስራት ማያስደስታችሁ ከሆነ ነው ብሩ ካልገባ አቆሟለሁ የምትሉት። that's why I'm saying እንደዛ ከሰራችሁ ቶሎ ትሰራላችሁ። እና ስለሱም ኮርስ አለኝ። in the background ሜንቶር ማረጋቸው ዩቲዩበሮች አሉና እኔ ማኔታይዝ ያገኘሁት በ8 ወር ነው። በ8 ወርና 80 ቪዲዮ እና 8 ወር የፈጀብኝ ማኔታይዜሽን ለማግኘት። ከዛ በኋላ ማኔታይዜሽኑ ከመጣ በኋላ $100 ሞልቶ የመጀመሪያ ክፍያ ከዩቲዩብ እስኪመጣ ድረስ ሌላ 6 ወር ፈጀ። ሶ ማኔታይዜሽኑ ከመጣ በኋላ ሌላ ነትርክም ስላለው ቻናል ማደጉ ግን ሌላ ነገሮችንም ይዞ ይመጣል። ላይክ የሰራሁት ቲክቶክ ላይ እንዴት ብር መቀበል ይቻላል የሚለውን ነገር እሱን ቪዲዮ እዩት። ላይክ ለበለጠ ማብራሪያ ላይክ ከስፖንሰርሺፕ ዲሎች ነው። እንደውም ውጭ ሀገር ትልልቅ ዩቲዩበሮች 10-20 ሚሊዮን ሰብስክራይበር ያላቸው አንድ ቪዲዮ ለቀው በአንድ ደቂቃ ውስጥ 1 ሚሊዮን ቪው የሚገቡት ዩቲዩበሮች የዩቲዩብ ሞኔታይዜሽን እንደ የኪስ ዝርዝር አድርጎ ነው የሚያዩት። ትልቁ ኦማው ያለው ስፖንሰርሺፕ ዲል ላይ ስለሆነ ቻናሉ ቢያድግ ሞር ይጠቅማቸዋል። ስለዛ ቻናሉን ማሳደግ እንጂ ሞኔታይዜሽኑን ያው የኛ ህዝብ ተለምኖም ስለማያበራ VPN I wouldn't be chasing the YouTube monetization.